ሰላም ጤና ይስጥልኝ ክብራትና ክብራን የዶክተር ዮሐንስ ቻናል ገጽ ተከታታዮች እንደምን አላችሁ? እኔ አለው እግዚአብሔር ይመስገን ደህና ነኝ። ዛሬም በጠቃሚና በአዲስ ፕሮግራም በድጋሚ ተገናኘን። በዛሬው የጤና ፕሮግራማችን ላይ የምንመለከተው የጉበታችንን ጤንነት ለመጠበቅና ጉበታችንን ለማጽዳት ማድረግ ያሉብንን በርካታ መፍትሄዎችን እነግራችኋለሁኝ። በዚህ ቪዲዮ ላይ ጉበታችን ምን ተግባራትን ያከናውናል? ለጉበት ጤና አደገኛ የሆኑ ሁኔታዎች ምንድናቸው? ጤናማ ያልሆነ ጉበት በሚከሰትበት ጊዜ መጀመሪያ የምናያቸው ምልክቶች ምንድናቸው? ጉበታችንን ለማጽዳት መመገብ ያለብን የአመጋገብ መንገድስ ምንድነው የሚለውን በስፋት ዝርዝር አድርጌ በዚህ ቪዲዮ ላይ የምነግራችሁ ይሆናል ማለት ነው። ይህ የጤና ትምህርት ታዲያ ለበርካታ ሰዎች በጣም ጠቃሚና አስፈላጊም ስለሆነ ሁላችሁም በቅንነት ላይክ እና ሼር በማድረግ ሌሎችንም አስተምሩ አሳውቁላለሁኝ። ከዚህ ቪዲዮ ጋር በተያያዘ ደግሞ ሐሳብ አስተያየት ካላችሁም ጥያቄ ካላችሁም በኮሜንት ላይ አስፍሩልኝ። በቀጥታ ወደ ጤና ትምህርቱ የማልፍ ይሆናል። የእያንዳንዱ ሰው ጤንነትና ደህንነት የሚመሰረተው ሰውነታችን መርዞችን በሚያስወግድበት ሁኔታ ላይ ነው። ሰውነታችን በተገቢው ሁኔታ መርዞችን አላስወገደም ማለት ጤናማ አንሆንም፣ መላ የአካል ክፍሎቻችን ለበሽታ ይጋለጣሉ ማለት ነው። ለአካባቢ መርዛማ ንጥረ ነገሮች፣ ለመርዛማ የሰውነት እንክብካቤ ምርቶች መጋለጥ እናም የተዘጋጁ እናም የተቀነባበሩ ምግቦችን አብዝቶ መመገብ በሰውነታችን ላይ መርዛማ ኬሚካሎች እንዲፈጠር ያደርጋል። በዚህ ጊዜ ከሰውነታችን መርዛማ ንጥረ ነገሮችን ዴቶክስ ማድረግ ወይም ደግሞ ማጽዳት አለብን ማለት ነው። ሰውነታችን መርዛማ ንጥረ ነገሮችን ከሚያስወግድበት ዋና መንገዶች አንዱ ጉበት ነው። ጉበት በሰውነት ውስጥ በጣም ጠንክረው ከሚሰሩ አካላቶቻችን ውስጥ አንዱ ነው። ደማችንን ለማጽዳት ያለማቋረጥ ይሰራል። ስብን ለመፍጨት የሚያገለግል ሐሞትን ያመርታል። ሆርሞኖችን ለማፍረስናም አስፈላጊ የሆኑትን ቪታሚኖች፣ ማዕድናቶችንናም አይረንንም ለማከማቸት ያለመታከት ይሰራል። ጉበታችን የሰውነታችን ትልቁ እናም ጠንካራው አካል ነው። ከ500 በላይ አስፈላጊ ተግባራትን ያከናውናል። የጉበት ዋና ተግባር መርዛማ ንጥረ ነገሮችን በሰውነት ላይ ጉዳት እንዳያደርሱ ማድረግናም ከደም ውስጥ ማስወገድ ነው። የጉበት ተግባር ጥሩ ካልሆነ ምግባችንን በተለይም ስብን በአግባቡ መፍጨት አንችልም። ለዚያም ነው ስባማ ጉበትን ማስወገድናም ከሰውነት ውስጥ መርዛማ ንጥረ ነገሮችን ለማስወገድ ጉበታችንን ማጽዳትን መከተል በጣም አስፈላጊ የሆነው ማለት ነው። ታዲያ ጉበታችን ምን ያደርጋል የሚለውን እስቲ በቅድሚያ ልንገራችሁ። አንዳንድ የጉበት አስፈላጊ ተግባራት እንግዲህ የምንላቸው ጉበታችን እንዳልኳችሁ ከ500 በላይ አስፈላጊ ተግባራትን በሰውነታችን ውስጥ ያከናውናል። ዋና ዋና ተግባራቶቹ ደግሞ በአንጀት የሚወሰዱ ንጥረ ነገሮችን በማቀነባበር የበለጠ በብቃት እንዲዋጡ ያደርጋል። ፕሮቲን፣ ስብናም ስኳርንም ለማመጣጠን ይሰራል። አሮጌ ቀይ የደም ሴሎችን ለማጥፋትም ያገለግላል። ደም በትክክል እንዲረጋ የሚረዱ አስፈላጊ ኬሚካሎችን ለማምረትም ይረዳል። አልኮልናም መድኃኒቶችን ለማቀነባበር ወይም ደግሞ ሜታቦላይዝ ለማድረግናም ጉዳታቸውን ለመቀነስ ይሰራል። አስፈላጊ ፕሮቲኖችንናም ኮሌስትሮልን ለማምረትም ያገለግላል። እንደ ቢሉሩቢን፣ አሞኒያ እናም ሌሎችን ጨምሮ መርዛማ ንጥረ ነገሮችን ከደማችን ውስጥ ለማስወገድ ይሰራል። በተጨማሪም እንደ ብረትናም ቫይታሚን ኤ ያሉ ማዕድናትን ለማከማቸትም ያገለግላል ማለት ነው። ጉበታችን በጣም ዘርፈ ብዙ ተግባራቶችን ያከናውናል። ጉበት ሰውነትን ለመንከባከብ በተመቻቸ ሁኔታ ስራውን ማከናወን መቻል አለበት። ብዙ ሰዎች ስለ ጉበት በሽታ ሲያስቡ ብዙውን ጊዜ በአልኮል ምክንያት የሚከሰተውን ሲርሆሲስን ያስባሉ። ሲርሆሲስ ከባድ የጉበት ችግር ነው፣ ነገር ግን በአልኮል ሱሰኝነት ብቻ የሚከሰት አይደለም። እንደ እውነቱ ከሆነ ለጉበት ሲርሆሲስና ለጉበት መጎዳት የሚዳርጉ አልኮል ያልሆኑ በጣም ብዙ ምክንያቶች አሉ። ከነዚህም መካከል ያልበሰለ ሼልፊሽን መብላት፣ አንዳንድ መድኃኒቶችን መጠቀም አሴታሚኖፊንን ጨምሮ፣ ስር የሰደደ የተመጣጠነ ምግብ እጥረት፣ መርዛማ የዱር እንጉዳዮችን መመገብ፣ ለኬሚካሎች መጋለጥና ስር የሰደደ የሄፓታይተስ ቢ ቫይረስ ለጉበት መጎዳት አስተዋጽኦ ያደርጋል።
በአሁኑ ሰዓት ታዲያ ለጉበታችን ጤና አደገኛ የሆኑ በቤታችን በስራ ቦታችንና በምግብ አቅርቦታችን ውስጥ የሚከሰቱ በጣም ብዙ የአካባቢ መርዞች ተጋርጦብናል። የጉበት ጤናን ለመጠበቅ ለአጠቃላይ ጤንነታችንና ደንነታችን አስፈላጊ ነው። ከተዳከመ የጉበት ተግባር ጋር ተያይዘው የሚመጡ አንዳንድ አደጋዎች አሉ ማለት ነው። የጉበት ችግርንም የሚያስከትሉ ችግሮች አሉ። እንደ ዝቅተኛ የፖታሲየም መጠን፣ ከባድ አልኮልን አላግባብ መጠቀም፣ በደም ውስጥ የመድኃኒት አጠቃቀም፣ ከ1992 በፊት ከሰው ደም መውሰድ፣ ለአንዳንድ የኢንዱስትሪ ኬሚካሎችና የአካባቢ መርዞች መጋለጥ፣ ጥንቃቄ የጎደለው ወሲብ ወይም ደግሞ የግብረ ስጋ ግንኙነት፣ ከመጠን በላይ መወፈር፣ በስብ የበለጸጉ እና የተሻሻሉ ምግቦችን መመገብ፣ ንቅሳት ወይም የሰውነት መበሳት፣ በደም ውስጥ ከፍተኛ መጠን ያለው የትራይግሊሰራይድ መጠን፣ በሐኪም የታዘዙ መድኃኒቶች፣ አሴታሚኖፊንን በጣም በተደጋጋሚ መውሰድ፣ የቫይረስ ኢንፌክሽኖችና የራስን በሽታ የመከላከል አቅምን የሚያጠቁ አውቶ ኢሚዩን ዲዚዝ የጉበት ችግሮችን ያስከትላሉ ማለት ነው። እነዚህ ለጉበት ችግሮች ዋና መንስኤዎች ናቸው። ታዲያ ጤናማ ያልሆነ ጉበት በሚከሰትበት ጊዜ የሚታዩ ምልክቶች ምንድናቸው የሚለውን ደግሞ እነግራችኋለሁኝ። አሁን ከምጠቅሳቸው ምልክቶች ውስጥ አንዱን በቅርበት ካያችሁ በጉበት ተግባር ትንሽ ልትሰቃዩ ትችላላችሁ ማለት ነው። እብጠትና ጋዝ፣ አሲድ ሪፍሌክስ ወይም ደግሞ የጨጓራ አሲድ ወደ አፍ መመለስና የደረት ማቃጠል ከገጠማችሁ፣ የሆድ ድርቀት፣ ቢጫ ቀለም ያላቸው ቆዳ ወይም ደግሞ አይኖች በተለምዶ ጃውንዲስ ይባላል፣ ክብደት መቀነስ አለመቻል፣ ከፍተኛ የሆነ የደም ግፊት፣ ድብርት ወይም ደግሞ ጭንቀት፣ ጥቁር ሽንት ሮሴሽያ የምንለው የቆዳ ችግር፣ ስር የሰደደ ድካም፣ ከመጠን በላይ ማላብ፣ ደካማ የምግብ ፍላጎት መኖር የጉበት መጎዳት ቅድመ ምልክቶች ናቸው ማለት ነው። እንደ እድል ሆኖ ታዲያ ጉበታችንን ዴቶክስ በማድረግ ወይም ደግሞ በማጽዳት በፍጥነት እንዲያገግም ማድረግ እንችላለን። በደንብ ጉበትን ማጽዳት በጥቂት ሳምንታት ውስጥ ጥሩ ስሜት እንዲሰማችሁም ያደርጋል ማለት ነው። ስለዚህ ጉበታችሁን ለማጽዳት ወይም ደግሞ የጉበታችሁን ጤንነት ለመጠበቅ ማድረግ ያለባችሁን በርካታ 12 ጤናማ የሆኑ ተፈጥሯዊ መፍትሄዎችን ደግሞ አሁን እነግራችኋለሁኝ። አንደኛ፣ መርዛማ ምግቦችን ከአመጋገባችሁ ማስወገድ ነው። አመጋገብ በጣም ወሳኝ ነው ማለት ነው። ጉበታችን እንዲያገግምም ሊያደርግ ይችላል። ጉበታችን እንዲጎዳም ሊያደርግ የሚችለው የአመጋገብ ዘይቤያችን ነው። የተዘጋጁ ምግቦችን እየተመገባችሁ ከሆነ እነዚህ ምግቦች የጉበታችሁን ጤና አደጋ ላይ ይጥሉታል። በሃይድሮጅን የተቀመሙ ዘይቶች፣ የተጣራ ስኳር፣ ምቹና ጣፋጭ ምግቦችና ስጋዎች ተደጋግመው ስትጠቀሙ በጣም መርዛማ ናቸው። ትራንስፋት በመባል የሚታወቁት ሃይድሮጅን ያላቸው ዘይቶች ከፍተኛ መጠን ያለው የሳቹሬትድ ስብ አላቸው። ትራንስፋትን መጠቀም ለልብ ህመም የመጋለጥ እድልን በእጅጉ ይጨምራል። በተጨማሪም ትራንስፋት ወይም ደግሞ ቅባቶች በሽታን የመከላከል ስርዓት ላይ ችግር እንደሚፈጥሩ እና በሰውነት ውስጥ ወደ እብጠት ወይም ደግሞ ወደ ኢንፍላሜሽን ሊያመራ ይችላል። በተለምዶ በተመቹ ምግቦች፣ በፈጣን ምግቦችና የምሳ ስጋዎች ውስጥ የሚገኙት የተጨመሩ ናይትሬትስ ከከባድ የጤና እክሎች ጋር ተያይዘዋል። እነዚህ ኬሚካሎች ለረጅም ጊዜ እንዲቆዩ፣ የባክቴሪያዎችን እድገት ለመክታትና ቀለምን ለመጠበቅ ምግቦችን ለመጠበቅ ያገለግላሉ። እነዚህን ምግቦች ከተጠቀማችሁ ወዲያውኑ ለጉበት ተስማሚ በሆኑ ጤናማ ምርጫዎች መተካት ይመረጣል። ስጋን ለመተካት ከፈለጋችሁ የዶሮ ስጋን ብረስት ቺክንን ተጠቀሙ። እንዲሁም ደግሞ አትክልት፣ ፍራፍሬ እናም ለውዝ ላይ ያተኮረ አመጋገብን መመገብ ይመከራል። ጤናማ አመጋገብ ከመመገብ በተጨማሪ የምግብ መፍጫ ኢንዛይሞቻችሁ በትክክል እየሰሩ መሆናቸውን ማረጋገጥም አስፈላጊ ነው። በጉበት ኢንዛይሞች ላይ ያሉ ችግሮች ለጉበት በሽታ አስተዋጽኦ ያደርጋሉ እናም እንደ ክሮንስ በሽታ ካሉ ሌሎች የምግብ መፍጫ በሽታዎች ጋርም ሊዛመዱ ይችላሉ። ሁለተኛ ደግሞ ጥሬ የአትክልት ጭማቂን መጠጣት ያስፈልጋል። የአትክልት ጭማቂን አዘጋጅታችሁ መጠጣት ጉበታችሁን ዴቶክስ ለማድረግ ይጠቅማል ማለት ነው። የአትክልት ጭማቂዎችን አዘጋጅታችሁ እንዴት እንደምትጠቀሙ ወይ በቪዲዮ የምሰራላችሁ ይሆናል ማለት ነው። ጉበታችሁን ውጤታማ ለማድረግ የሚያስፈልጋችሁን ጥሬ አትክልቶችን በሙሉ ለመብላት የማይቻልና አንዳንዴም ምሬት ሊኖረው ይችላል። ነገር ግን የተለያዩ ጥሬ አትክልቶችን ከ4 እስከ 5 የሚደርሱ ትኩስናም
ኦርጋኒክ የሆኑ አትክልቶችን በቀላሉ በጁስ መልክ በመስራት መጠቀም ትችላላችሁ። ለተዳከመ የጉበት ተግባር የአትክልቶችን ጭማቂ አዘጋጅቶ መጠጣት በሰውነታችን በቀላሉ ለመዋሃድና በቀላሉ ለመምጠጥ የሚያስችል ተጨማሪ ጥቅምም አለው። ጉበትን ለማጽዳት ተስማሚ የሆኑ አትክልቶች እንደ ጥቅል ጎመን፣ የአበባ ጎመን፣ ብራስልስ ስፕራውት በጣም ጠቃሚ ናቸው። ታዲያ ከነዚህ ጋር እንደ ካሮት፣ ኪያርን፣ ቀይስርና አረንጓዴ አትክልቶችን መጨመርም ትችላላችሁ። እነዚህ ሁሉ አትክልቶች በሰውነት ውስጥ ያለውን የአሲድ መጠን ለመቀነስ ይረዳሉ። ይህም የበለጠ ጥሩ የፒኤች ሚዛን እንዲፈጠር ይረዳል። ጭማቂውን የበለጠ አስደሳች ለማድረግ ታዲያ እንደ ፓርስሌ፣ ሚንትና ሌሎች ትኩስ እጽዋቶችንም መጨመር ትችላላችሁ። የጉበት ጤናን ለማሻሻል የብርቱካን፣ የካሮትና የዝንጅብል ጭማቂን ማዘጋጀታችሁ መጠቀም ትችላላችሁ። ጥናቶችም እንደሚያመለክቱት ትኩስና ኦርጋኒክ ካሮቶች ለማንኛውም ጉበትን ለማጽዳት በጣም አስፈላጊ ነው። በጉበት ውስጥ ቤታ ካሮቲን ወደ ቫይታሚን ኤ በመቀየር በጉበት ውስጥ ያለውን ስብ እየቀነሰ በሰውነት ውስጥ ያሉትን መርዛማ ንጥረ ነገሮችን ለማስወገድ ይረዳል። ከፍተኛ የፋይበር ይዘት ጤናማ የምግብ መፍጫ ስርዓትን ለመደገፍ ይረዳል። ይህም በሰውነታችሁ ውስጥ ያሉ መርዛማ ንጥረ ነገሮችን ማስወገድን ያፋጥኗል። ዝንጅብል የምግብ መፈጨትን ለማስታገስ፣ የአንጀት ጋዝን ለመቀነስና ጠንካራ ጸረ ብግነት ውህዶች አሉት። ኢንፍላሜሽንን ወይም ደግሞ እብጠትን ይከላከላል። በዚህ ጁስ ውስጥ የምታካትቱት ብርቱካን ጣፋጭ ብቻ ሳይሆን ጠቃሚም ጭምር ነው ማለት ነው። ሶስተኛ ደግሞ በፖታሲየም የበለጸጉ ምግቦችን መመገብ ነው። በቀን የሚመከረውን ወደ 4700 ሚሊግራም ፖታሲየም ብዙዎቻችን አናገኝም ከአመጋገብ። በፖታሲየም የበለጸጉ ምግቦች የሲስቶሊክ የደም ግፊትን በመቀነስ፣ የኮሌስትሮል መጠንን በመቀነስ፣ ጤናማ የልብና የደም ስር ወይም ደግሞ የካርዲዮቫስኩላር ስርዓትን በመደገፍ ጉበታችሁን ለማጽዳት ይረዳሉ። ስኳር ድንች በፖታሲየም ይዘቱ በጣም ከፍተኛ ነው። አንድ መካከለኛ ጣፋጭ ድንች ወይም ደግሞ ስኳር ድንች ከ500 ሚሊ ግራም በላይ ፖታሲየምን ይይዛል። ከፍተኛውን የፋይበርና የቤታ ካሮቲን ይዘቱን ሳይጨምር አንድ ስኳር ድንች በቫይታሚን ቢ6፣ በቫይታሚን ሲ እናም በቫይታሚን ዲ፣ በማግኒዥየም እናም በአይረንም የበለጸገ ነው። ስኳሩ በተፈጥሮ ጣፋጭ ቢሆንም በደም ውስጥ ያለውን የስኳር መጠን መጨመርን ሳያስከትል በጉበት በኩል ቀስ በቀስ ወደ ደም ውስጥ ይወጣል ማለት ነው። በተጨማሪም ደግሞ እንደ ሙዝ፣ የቲማቲም ሶስ፣ አቮካዶ፣ ስፒናች፣ ሀባብ፣ ኮኮናት ወተር፣ ቦለቄ፣ ምስር፣ ለውዝ፣ ድንች፣ ቆስጣ፣ ደረቅ አፕሪኮት እናም ሮማን በፖታሲየም የበለጸጉ ምግቦች ናቸው ማለት ነው። እነዚህን ከአመጋገባችሁ ውስጥ ማካተት ያስፈልጋል። አራተኛ ደግሞ የቀይ ስር ጁስ መጠጣት ነው። ቀይ ስር የጉበት ተግባርንና መርዝን የሚደግፍ ቤታይንን ይዟል። ጉበታችሁ ከመጠን በላይ ከተጎዳ አልኮል ያልሆነ የስባማ ጉበት በሽታ ሊያጋጥማችሁ ይችላል። ደካማ አመጋገብ፣ ከመጠን በላይ አልኮልን መጠጣት፣ ለአደገኛ ንጥረ ነገሮች መጋለጥ፣ የማይንቀሳቀስ የአኗኗር ዘይቤ ወይም ደግሞ እንቅስቃሴ አለማድረግ ጉበትን ይጎዳል። ቤታይን የተባለው አንቲኦክሲዳንትስ በጉበት ውስጥ የሰባ ክምችቶችን ለመከላከል ወይም ደግሞ ለመቀነስ ይረዳል። ቤታይን ጉበታችሁን ከመርዛማነት ለመጠበቅም ይረዳል። የቀይ ስር ጁስ ጉበታችሁን ለማጽዳት ይረዳል ማለት ነው። አምስተኛ ደግሞ ቡና ነው። ቡና የጉበትን ጤንነት ለማጎልበት ከምትጠጡት ምርጥ መጠጦች ውስጥ አንዱ ነው። ጥናቶችም እንደሚያሳዩት ቡናን መጠጣት ጉበትን ከበሽታ እንደሚከላከል ጠቁሟል። ለምሳሌ ቡና መጠጣት ስር የሰደደ የጉበት በሽታ ያለባቸው ሰዎች ላይ ለሲርሆሲስ ወይም ደግሞ ለዘለቄታዊ የጉበት ጉዳት የመጋለጥ እድላቸውን እንደሚቀንስ ጥናቶች ደጋግሞ አረጋግጠዋል። ቡና መጠጣት ለተለመደ የጉበት ካንሰር የመጋለጥ እድልን ለመቀነስ ይረዳል እና በጉበት በሽታ እናም እብጠት ላይ አዎንታዊ ተጽዕኖ ይኖረዋል። እነዚህ ጥቅሞች የሚመነጩት የጉበት በሽታ ከሆኑት ሁለቱ የስብናም የኮላጅን ክምችት እንዳይፈጠር ለመከላከል ካለው ችሎታ ነው። ቡና እብጠትን ይቀንሳል እና የግሉታቲየን አንቲኦክሲዳንትስ መጠንን ይጨምራል። አንቲኦክሲዳንትስ በተፈጥሮ በሰውነት ውስጥ የሚመረተውንና ሴሎችን ሊጎዳ የሚችል ጎጂ የሆኑ ፍሪ ራዲካሎችን ያጠፋል። ስድስተኛ ደግሞ የወይን ፍሬ ነው። የወይን ፍሬ ጉበትን በተፈጥሮ የሚከላከሉ አንቲኦክሲዳንቶችን ይዟል። በወይን ፍሬ ውስጥ የሚገኙት ሁለቱ ዋና አንቲኦክሲዳንትስ ናሪንገኒን እናም ናሪንጊን ናቸው። ሁለቱም ጉበትን ከጉዳት ለመጠበቅ ይረዳሉ።
የወይን ፍሬ መከላከያ ውጤቶች በሁለት መንገዶች ይታወቃሉ። እብጠትን ወይም ደግሞ ኢንፍላሜሽን በመቀነስና ሴሎችን በመጠበቅ። ጥናቶችም እንዳመለከቱት እነዚህ አንቲኦክሲዳንቶች ወይም ደግሞ ጸረ ባክቴሪያ መድኃኒቶች በጉበት ውስጥ ከመጠን በላይ ተያያዥነት ያላቸው ቲሹዎች የሚከማቹበትን ጎጂ ሁኔታ የሄፓቲክ ፋይብሮሲስን እድገትን ለመቀነስ ይረዳሉ። በአጠቃላይ በወይን ፍሬ ውስጥ የሚገኙት አንቲኦክሲዳንቶች እብጠትን ወይም ደግሞ ኢንፍላሜሽንን በመቀነስና የመከላከያ ዘዴዎችን በመጨመር ጉበታችንን ከጉዳት ይከላከላሉ። ሰባተኛ ደግሞ የኦሊቫ ዘይት ወይም ደግሞ ኤክስትራ ቨርጂን ኦሊቭ ኦይልን መጠቀም ነው። የኦሊቫ ዘይት የጉበት ኢንዛይሞችን ለማሻሻል ሊረዳ ይችላል። በጉበት ላይ ስብን ለመቀነስ ይረዳል። የኢንሱሊን ስሜትን ወይም ደግሞ ኢንሱሊን ሴንሲቲቪቲን ለማሻሻል ይረዳል። የኢንሱሊን መቋቋምን ወይም ደግሞ ኢንሱሊን ሬዚስታንስን ለመቀነስ ይረዳል። ኃይለኛ ጸረ ብግነት ወይም ደግሞ አንቲ ኢንፍላማቶሪ ባህሪ አለው። እብጠትን ይከላከላል። በጉበትናም በካንሰር የመያዝ እድልንም ይቀንሳል። የመርዛማነት ኢንዛይም ደረጃዎችንም ይቀንሳል ማለት ነው። ስለዚህ ኤክስትራ ቨርጂን ኦሊቭ ኦይልን ከአመጋገባችሁ ውስጥ ማካተት አለባችሁ። ስምንተኛ ደግሞ ወፍራም አሳ ወይም ደግሞ ስባማ አሳን መጠቀም ነው። ስባማ አሳዎች በኦሜጋ 3 ፋቲ አሲድ የበለጸጉ ናቸው። እነዚህም ጤናማ ቅባቶች እብጠትን የሚቀንሱ እና ለልብ ህመም የመጋለጥ እድላችሁን ይቀንሳሉ። በኦሜጋ 3 ፋቲ አሲድ የበለጸገ ስባማ አሳዎችን መመገብ ለጉበታችሁ ጠቃሚ ሆኖ ሳለ በአመጋገባችሁ ላይ ተጨማሪ ኦሜጋ 3 ቅባቶችን ማከል ብቻ ግን ሊታሰብበት የሚገባ ጉዳይ አይደለም። የኦሜጋ 3 ቅባቶችና የኦሜጋ 6 ቅባቶች ጥምርት አስፈላጊ ነው። ከፍተኛ መጠን ያለው የኦሜጋ 6 አወሳሰድ ግን የጉበት በሽታ እድገትን ያመጣል። ስለዚህ በኦሜጋ 6 ቅባቶችን መውሰዳችሁን መቀነስ ጥሩ ሐሳብ ነው ማለት ነው። በተመጣጣኝ መውሰድ አለባችሁ። በአጠቃላይ በኦሜጋ 3 የበለጸጉ ስባማ አሳዎችን መመገብ ለጉበታችሁ በጣም ብዙ ጥቅሞችን ይሰጣል። ከኦሜጋ 6 ጋር ግን ባላንስ ማድረግ አለባችሁ። ከፍተኛ የሆነ የኦሜጋ 6 ቅባት አወሳሰዳችሁን መቀነስ ያስፈልጋል። ዘጠነኛ ደግሞ የክሩሲፈረስ አትክልቶችን መመገብ ነው። የክሩሲፈረስ አትክልቶች ከፍተኛ የሰልፎራፋን ንጥረ ነገሮች ምንጭ ናቸው። ጉበትን ለማጽዳት፣ ጉበት እብጠትን እንዲያስወግድ ለመርዳት እንደ ካይፌን መድኃኒቶች፣ ኬሚካሎች እናም መርዞች ያሉ ንጥረ ነገሮችን በፍጥነት ለማራገፍም ያገለግላሉ። የጉበት ተግባርን ለማሻሻል ይረዳሉ። የስኳር በሽታ ችግሮችን ለመቀነስ ይረዳሉ። የፍሪ ራዲካል ጉዳቶችን ለመቀነስ ይረዳሉ። የኢንሱሊን ስሜትን ወይም ደግሞ ሴንሲቲቪቲን ለማሻሻል ይረዳል። የኢንሱሊን ሬዚስታንስን ለማሻሻል ይረዳል። የደም ስኳርን ለመደገፍ ያግዛሉ ማለት ነው። ስለዚህ የክሩሲፈረስ አትክልቶችን ከአመጋገባችሁ ውስጥ ማካተት ያስፈልጋል። አስረኛ ደግሞ ነጭ ሽንኩርት ነው። ነጭ ሽንኩርት ከፍተኛ የሆነ ሰልፈር በውስጡ አለው። ይህ ንጥረ ነገር ደግሞ ጉበትን ለማጽዳት ይረዳል። እንደ ተፈጥሯዊ አንቲባዮቲክ ወይም ደግሞ መድኃኒትም ያገለግላል። ጸረ ባክቴሪያ፣ ጸረ ፈንገስና ጸረ ቫይረስም ነው። ከጉበት ላይ ስብንም ለማስወገድ ይረዳል። በቫይታሚን ቢዋንም ከፍተኛ ነው። ጸረ ብግነት ወይም ደግሞ አንቲ ኢንፍላማቶሪ ባህሪ ያለው እብጠትን ይከላከላል። ኃይለኛ የአንቲ ኦክሲዳንትስ ይዘት አለው። ጸረ ነቀርሳ ባህሪ ያለው ካንሰርንም ይከላከላል ማለት ነው። ስለዚህ ነጭ ሽንኩርት ከፍተኛ የሆነ የሰልፈር ውህድ ወይም ደግሞ ንጥረ ነገር በውስጡ የያዘ ስለሆነ ለጉበታችን ጤና ተስማሚ ነው። በርካታ የጉበት ጉዳቶችን ለመከላከል ይረዳል። 11ኛ ደግሞ ቱርሜሪክ ወይም ደግሞ እርድ ነው። እርድ በውስጡ ከፍተኛ ኩርኩሚን የሚባል ንጥረ ነገርን ይይዛል። ይህ ንጥረ ነገር ደግሞ እብጠትን ወይም ደግሞ ኢንፍላሜሽንን ለመቀነስ ይረዳል። የጉበት ተግባርን ለመጠገንናም ለማደስም ይረዳል። ማይቶኮንድሪያን ለማረጋጋት ይረዳል። ጸረ ካንሰር ነው። በጉበት ላይ ያለውን ስብ እንዲቀንስ ይረዳል ማለት ነው። እርድን በአመጋገባችሁ ውስጥ ማካተት ያስፈልጋል። 12ኛ ደግሞ ጉበትን ራሱን መመገብ ወይም ደግሞ የጉበት ታብሌቶችን መውሰድም ትችላላችሁ። ጉበትን እንግዲህ የበሬ ጉበትንን መመገብ ትችላላችሁ። የበሬ ጉበትን ተመገቡ ስላችሁ ታዲያ በቀን በጣም ቢያንስ በትንሽ መጠን ነው መመገብ ያለባችሁ ማለት ነው። ከልክ በላይ የምትጠቀሙ ከሆነ ከፍተኛ ጉዳትም ሊያስከትል ይችላል። ከፍተኛ የኮሌስትሮል መጠንን እንድትጠቀሙም ያደርጋችኋል። ጉበት በቫይታሚን ኤ እናም በቫይታሚን ቢ፣ በፎሊክ አሲድ፣ በኮሊን፣ በብረት ወይም ደግሞ በአይረን፣ በመዳብ፣
በዚንክ በክሮሚየምና በኮኪዩቲን ኢንዛይም የበለጸገ ነው። ጉበት ለነመገባቸው ከመነጭላቸው በጣም ገንቢ ምግቦች ውስጥ አንዱ ነው እና በሚያስደንቅ ሁኔታ አካልን የሚመግብ ምግብ ነው። በተጨማሪም እንደ ኬል፣ ጎመን፣ ሰላጣ፣ የአበባ ጎመን፣ ብሮኮሊ፣ ብራስልስ ስፕራውት፣ ሲትረስ ፍራፍሬዎች፣ አስፓራጉስ፣ ቀይስርና ሴለሪን መመገብም አለባችሁ ማለት ነው። ማንኛውም የተሻሻሉ እና የተቀነባበሩ ምግቦችን ደግሞ አስወግዱ እና ነፃ የሆኑ ኦርጋኒክ የሆኑ ስጋዎችን፣ የተጣራ ካርቦሃይድሬትስንና ግሉተንን በጥንቃቄ መመገብ አለባችሁ ማለት ነው። ስለዚህ ክብራትና ክብራን ተመልካቾቼ እነዚህ 12 ምግቦች ጉበታችሁን ለማጽዳትና የጉበታችሁን ጤንነት ለመጠበቅም ይረዳሉ ማለት ነው። ታዲያ ምን ጊዜም ቢሆን ምግቦችን ስትጠቀሙ ልከኝነት ወይም ደግሞ መጠን ወሳኝ ነው። የጉበታችሁን ጤንነት ይጠቅማሉ ማለት ከልክ በላይ መጠቀም አለባችሁ ማለት አይደለም። ሁሉንም ተመጣጣኝ በሆነ መልኩ ከአመጋገባችሁ ውስጥ ማካተት አለባችሁ ማለት ነው። ስለዚህ ክብራትና ክብራን ተመልካቾቼ የዛሬው የጤና ትምህርት እንግዲህ ይህንን ይመስል ነበረ። እንደተማራችሁበት ተስፋ አደርጋለሁኝ። ሐሳብ አስተያየታችሁም አይለኝ ይላለሁኝ። ይህ የጤና ትምህርት ደግሞ ለበርካታ ሰዎች በጣም ጠቃሚና አስፈላጊም ስለሆነ ሁላችሁም በቅንነት ላይክና ሼር በማድረግ ሌሎችንም አስተምሩ አሳውቁላለሁኝ። ከዚህ ቪዲዮ ጋር በተያያዘ ጥያቄ ካላችሁም ሐሳብ አስተያየት ካላችሁም በኮሜንት ላይ አስፍሩልኝ። በቀጣይ የጤና ትምህርት እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።